ይዤላችሁ የመጣሁት አሪፍ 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 በጣም የሚጣፍጥ ሾርባ ነው። የኔን አሰራር ቺክን ኑዶል ሱፕ እንዴት አድርጌ የኔን አሰራር እንደምሰራ ዛሬ ያሳያችኋለሁ ማለት ነው። ይሄ ሾርባ በጣም በጣም አሪፍ ነው። አንደኛ ነገር ጉንፋን ሲያመኝ በራሴ ለራሴ የምሰራው ነገር ነው እና ወዲያውኑ ለውጥ አይበታለሁ። በሚቀጥለው ቀን በቃ ብዙ ነገር ይሻለኛል ማለት ነው። ሁለተኛ ነገር ደግሞ ብዙ ንጥረ ነገሮች አሉት። ለዚህ ለብርዱ ራሱ በጣም አሪፍ ሾርባ ነው ይሄ። በዛ ላይ ደግሞ በቃ ሞክራችሁት እንድትነግሩኝ እወዳለሁ ማለት ነው። ስለዚህ አብረን እንስራው ይሄን ሾርባ። እንዴት አድርጌ እንደምሰራው ሁሉንም ነገር አሳያችኋለሁ። ኢንግሪዲየንቶቹን እዚህ ጋር ቁጭ ብለዋል ያሉት፣ አብረን እንሰራችኋለን ማለት ነው። አብራችሁን ተከታተሉ ጋይዝ። ኢንግሪዲየንቶቼ እነዚህን ይመስላሉ። እዚህ ጋር ያለው ኢንግሪዲየንቶቼ ቺክን አለ፣ ሽንኩርት አለ። ቺክኑ ቺክን ብረስት ነው። ቺክን ብረስት ነው ቆራርጬ የተጠቀምኩት ለሱፔ። ሽንኩርት አለ፣ ካሮት አለ፣ ነጭ ሽንኩርት እና ጋርሊክ አለ፣ ሳለሪ አለ፣ ቺክን ብራፍ እና ጋርሊክ ፓውደር እና ማጂ እና ዘይት እና ትንንሾች ፓስታ የሚመስሉ ሩዝ የሚመስሉ ፓስታ ናቸው። ግን ኑድል ስለሌለኝ እሱን ነው የምጠቀመው ዛሬ ማለት ነው። እሱን በጣም ይጣፍጣል እና ወደ ኩኪንግ ጌር እንሄዳለን ማለት ነው። ብረት ድስት ያስፈልገናል። ሰፋ ያለ ብረት ድስት፣ ተለቅ ያለ ቢሆን ይመረጣል። ለምን? ውሃም ስለምንሞላ ኢንግሪዲየንቱን ስንከታቸው እንዳይሞላ ትንሽ ተለቅ ያለ ብረት ድስት ቢሆን ቆንጆ ነው። መጀመሪያ ሽንኩርቴን ከትቼ ከዘይቱ ጋር ማቁላላት ጀምራለሁ ማለት ነው። አንድ ራስ ሽንኩርት ነው የተጠቀምኩት። እናንተ የምትወዱ ከሆነ ሽንኩርት ሞር መጠቀም ትችላላችሁ፣ ወይም ደግሞ ለስ መጠቀም ትችላላችሁ። ጋር ዘይቱን ጨምርና አብሮ ትንሽ እንዲቁላላ ለትንሽ ደቂቃ ተወዋለሁ ማለት ነው። ቺክኑን ደግሞ እንጨምረዋለን ማለት ነው። ጨምረን በደንብ እናማስለዋለን። ቺክኑን መብሰሉን ስናይ ደግሞ ሌሎቹም ኢንግሪዲየንቶቹ ይጨምራሉ ማለት ነው። እዚህ ጋር ማጂውን እጨምራለሁ ማለት ነው። በደንብ አድርጌ አማስለዋለሁ ለትንሽ ጊዜ አብሮ እንዲበስል ተዋውና ትንሽ ከተቁላላ በኋላ ካሮቱን ጨምረዋለሁ ማለት ነው። እዚህ ጋር ጋርሊክ ፓውደር እና ሱፕ ፓውደር አለ። እሱን አብሬ ጨምረዋለሁ ማለት ነው። እዚህ ጋር ደግሞ ጋርሊክ እና ጅንጅብል አለ። አንድ ላይ ጨምራቸዋለሁ ማለት ነው። ሁሉንም አንድ ላይ ጨምሬ ትንሽ ውሃ እየጨመርኩኝ አቁላላችኋለሁ። ከዛም በሚቀጥል ደግሞ ሳለሪን ጨምሬ ትንሽ ውሃ እየጨመርኩኝ በደንብ አድርጌ አንድ ላይ አቁላላችኋለሁ። ሶስት ጆግ ደግሞ ውሃ ጨምሬ ከድኜ ተወዋለሁ ማለት ነው። ሱፓችን ቦይል አድርጓል ማለት ነው። አሁን በሚቀጥለው ደግሞ የሚቀረን ኢንግሪዲየንት ኑድል ስለሌለን ጠፍጣፋ ፓስታ አለ ማለት ነው።
ሩዝ የሚመስለው ፓስታ እሱን እከትበታለሁ ማለት ነው። ቤል ፔፐር ደግሞ ለፍሌቨር የማያቃጥለውን ቃሪያ እከትበታለሁ። ኖርማሊ የሚያቃጥል ነው የምጠቀመው። እናንተ ከፈለጋችሁ የሚያቃጥል መጠቀም ትችላላችሁ። እዚህ ጋር ትንሽ ውሃ ጨምርበታለሁ ማለት ነው። ትንሽ ውሃው ስለአለቀ ማለት ነው። ሱፕ ስለሆነ በደንብ ውሃ እንዲኖረው። እዚህ ጋር ከድኘው ትንሽ አንድ ላይ ቃሪያውን መጨረሻ ላይ ስለገባ ትንሽ እንዲተከተክ ትቸው። ከዛ በኋላ ደግሞ እንቀምሰዋለን ማለት ነው። ሱፓችን እንግዲህ time to see እንግዲህ እንዴት እንደሆነ ሱፑ። ሰዓት ነው፣ አብረን እናየዋለን ማለት ነው እንዴት እንደሆነ። ያው ሁሌ የሚሰራው ሱፕ ነው፣ ግን እስኪ የዛሬውን ደግሞ አብራችሁን ስለሰራችሁት እንዴት አድርገው ሽታው ራሱ ያስታውቃል ጋይዝ፣ እንዴት አድርገው ያሚ እንደሆነ አብረን እናየዋለን ማለት ነው። ስለዚህ ጋይዝ እዚህ ጋር ሱፔን እንትን ብያለሁ፣ አብረን እንቀምሰዋለን ማለት ነው። ዋው ሽታው ራሱ በስማ በጣም ያሚ ነው፣ ያስታውቃል። ያቃጥላል ጋይስ። ዋው ዝንጅብሉ እዚህ ሲከረከረኝ ይሰማኛል ጋይስ። ዋው በጣም ነው የሚጣፍጠው። ይሄ ለብርድ አስተማማኝ ነው በእውነት። ከዚህ ስኖው ጋር በጣም አስተማማኝ ነው። በስማም በጣም በጣም አሪፍ ነው ጋይዝ። እንግዲህ ቤት ሰርታችሁ ሞክሩት። እንዴት እንደሆነላችሁ ደግሞ እንድታሳውቁ እንፈልጋለሁ ጋይዝ። በዛሬው ፕሮግራማችን ይህን ይመስላል ማለት ነው። ስለዚህ አብራችሁኝ በሌላ ደግሞ ቪዲዮ እስከምንገናኝ፣ ሌሎች ቪዲዮች አሉኝ ያው እየሰራሁ አቀርብላችኋለሁ ማለት ነው ጋይዝ። ቴንክ ዩ በጣም አመሰግናለሁ። ስለዚህ ቻው ሰንብቱ።